አሁን የደረሰን ሰበር ዜና አለ። የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ስራ አስኪያጅ ኢንጂነር ስመኘው በቀለ በአዲስ አበባ መስቀል አደባባይ በመኪናቸው ውስጥ ሞተው ተገኙ። የሞታቸው ምክንያት ፖሊስ እየመረመረ መሆኑን አስታውቋል። ተመልካቾች አሁን የደረሰን ሰበር ዜና አለ። የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ስራ አስኪያጅ ኢንጂነር ስመኘው በቀለ በአዲስ አበባ መስቀል አደባባይ በመኪናቸው ውስጥ ሞተው ተገኙ። የሞታቸው ምክንያት ፖሊስ እየመረመረ መሆኑን አስታውቋል። በጉባና ሰዳል ተራሮች መካከል በ1.8 ኪሎ ሜትር ዝመት ላይ የታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ግንባታ ተጠናክሮ ቀጥሏል። በዚህ ፕሮጀክት በቀኝና ግራ የግድቡን ግንባታ ለማከናወን እንዲቻል የአባይን ወንዝ ተፈጥሯዊ አቅጣጫ በ150 ሜትር እንዲቀየር መደረጉም ይታወሳል። በዚህም በቀጣይነት የወንዙ ውሃ የሚሸጋገርባቸውና እያንዳንዳቸው 155 ሜትር ዝመትና በአማካኝ 7.5 ሜትር ቁመት ያላቸው ጊዜያዊ የወንዙ ማስተላለፊያ ቱቦች ወይንም ካልቨርት ቦክስስ ግንባታ ሲከናወን ቆይቷል። አሁን የነዚህ አራት ቱቦዎች ግንባታ ሙሉ ለሙሉ ተጠናቋል። የአባይ ወንዝም የቅድሞ የጉዞ አቅጣጫውን ለቆ መተላለፊያውን በእነዚህ ቦክሶች አድርጓል። ይህ ስራም የኤሌክትሮሜካኒካል ስራውን በሚያከናውነው የብረታ ብረትና ኢንጂነሪንግ ኮርፖሬሽንና በሲቪል ስራ ተቋራጩ ሳሊኒን ብሪጅ ሎክ ቅንጅት ተፈጽሟል። ይህንን ወንዝ በቦክስ ከልቨርቶች አማካኝነት የምናስተላልፈው ዋናው ምክንያት በአሁኑ ሰዓት የወንዙ የፍሰት መጠን ዝቅ በማለቱና ሴንትራል ሴክሽኑን አሁን ወንዙ እየሄደበት ያለውን ቦታ ግንባታ ማከናወን በማስፈለጉ፣ ከሁሉም በላይ ደግሞ የቦክስ ከልቨርቶቹ ስራ በማለቁ ነው። ይሄንን ውሃ በእነኚህ ቦክስ ከልቨርቶች አማካኝነት ፍሰቱን የአባይን ወንዝ ፍሰት ሳናስተጓጉል እንዲፈስ እናደርጋለን። ቀጣይ የግድቡን ግንባታ ስራችንን እንቀጥላለን። በቀጣይ በእነኚህ የቦክስ ከልቨርቶች አናት ላይ ሊሰሩ የሚገባቸው የተለያዩ የኤሌክትሮሜካኒካል ስራዎች ይኖሩናል። እነሱንም በቀጣይ እንሰራለን ማለት ነው። በታላቁ የኢትዮጵያ ህዳሴ ግድብ 187 ሺህ ሄክታር መሬት ወደኋላ አባይ እንዲተኛ ከተደረገ በኋላ ከነዚህ ከልቨርት ቦክሶች በተጨማሪ በግድቡ መሃል፣ በግድቡ ግራና በመለስተኛውንም ሳድል ዳሙ ላይ ውሃው እንዲፈስ ይደረጋል። ይህ ውሃው ኃይል አመንጭቶ ከሚወጣበት ቱቦ በተጨማሪ ነው። በአጠቃላይ 10.2 ሚሊዮን ሜትር ኪዩብ አርማታ ሙሌት ስራ የሚከናወንበት ፕሮጀክቱ ግንባታም ተጋምሷል። ከቁፋሮ አልፈን በአሁኑ ሰዓት በሚታይ መንገድ ግንባታው በሁሉም ዘርፍ እየተከናወነ ይገኛል። ሌሎች በኃይል ማመንጫ ጣቢያው ግንባታም ላይ የተለያዩ ሃይድሮሜካኒካል እና ኤሌክትሮሜካኒካል ስራዎች ዲዛይናቸውን ምርታቸውን አልፎ የተተከሉ አሉ። ለመተከል ዝግጁ ሆነው ተመርተው ያለቁና እዚህ ሳይት ላይ የደረሱ አሉ። በመጓጓዝ ላይ ያሉ አሉ። በምርት ላይ ያሉ አሉ። እነኚህ ሁሉ በተቀናጀ ሁኔታ እየተሰሩ ነው። በአሁኑ ወቅት ኃይል በቀዳሚነት ወደ ማምረት ለሚሸጋገሩት ዩኒቶች የሚሉ ትራንስፎርመሮች በከፊል ግድቡ ደርሷል። የመነጨውን ኃይል የሚያስተላልፍ ባለ 500 ኪሎ ቮልት ዝርጋታና ማስተላለፊያ ጣቢያ ግንባታን በመፋጠን ላይ ነው። 145 ሜትር ከፍታ ድረስ ግንባታ የሚከናወነው የአርማታ ሙሌት ስራም በቀኝና ግራ ክፍል ከ46 እስከ 53 ሜትር ደርሷል። በታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ እያንዳንዳቸው 375 ሜጋዋት ኃይል ማመንጨት ከሚችሉ 16 ዩኒቶች መካከል የአስሩ ዩኒቶች መገኛ ነው። ይህ የግድቡ የቀኝ ክፍል። ከነዚህ አስሩ ዩኒቶች መካከል በቀዳሚነት ወደ ኃይል ማመንጨት ስራ የሚሸጋገሩት ሁለት ዩኒቶች ተከላና ግንባታን በመፋጠን ላይ ነው። የግድቡን ከፍታ ለማሳደግ ከሚከናወነው የአርማታ ሙሌት ስራ በተጨማሪ በፕሮጀክቱ የኃይል ማመንጫ ጣቢያ ዝግጅትም መሳ ለመሳ በመከናወን ላይ ይገኛል። አሁን የደረሰን ሰበር ዜና አለ። የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ስራ አስኪያጅ ኢንጂነር ስመኘው በቀለ በአዲስ አበባ መስቀል አደባባይ በመኪናቸው ውስጥ ሞተው ተገኙ። የሞታቸው ምክንያት ፖሊስ እየመረመረ መሆኑን አስታውቋል።
ተመልካቾች አሁን የደረሰን ሰበር ዜና አለ። የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ስራ አስኪያጅ ኢንጂነር ስመኘው በቀለ በአዲስ አበባ መስቀል አደባባይ በመኪናቸው ውስጥ ሞተው ተገኙ። የሞታቸው ምክንያት ፖሊስ እየመረመረ መሆኑን አስታውቋል። በጉባና ሰዳል ተራሮች መካከል በ1.8 ኪሎ ሜትር ዝመት ላይ የታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ግንባታ ተጠናክሮ ቀጥሏል። በዚህ ፕሮጀክት በቀኝና ግራ የግድቡን ግንባታ ለማከናወን እንዲቻል የአባይን ወንዝ ተፈጥሯዊ አቅጣጫ በ150 ሜትር እንዲቀየር መደረጉም ይታወሳል። በዚህም በቀጣይነት የወንዙ ውሃ የሚሸጋገርባቸውና እያንዳንዳቸው 155 ሜትር ዝመትና በአማካኝ 7.5 ሜትር ቁመት ያላቸው ጊዜያዊ የወንዙ ማስተላለፊያ ቱቦች ወይንም ካልቨርት ቦክስስ ግንባታ ሲከናወን ቆይቷል። አሁን የነዚህ አራት ቱቦች ግንባታ ሙሉ ለሙሉ ተጠናቋል። የአባይ ወንዝም የቅርሙ የጉዞ አቅጣጫውን ለቆ መተላለፊያውን በእነዚህ ቦክሶች አድርጓል። ይህ ስራም የኤሌክትሮሜካኒካል ስራውን በሚያከናውነው የብረታ ብረትና ኢንጂነሪንግ ኮርፖሬሽን እና በሲቪል ስራ ተቋራጩ ሳሊኒን ብሪጅ ሎክ ቅንጅት ተፈጽሟል። ይህንን ወንዝ በቦክስ ካልቨርቶች አማካኝነት የምናስተላልፈው ዋናው ምክንያት በአሁኑ ሰዓት የወንዙ የፍሰት መጠን ዝቅ በማለቱና ሴንትራል ሴክሽኑን አሁን ወንዙ እየሄደበት ያለውን ቦታ ግንባታ ማከናወን በማስፈለጉ ከሁሉም በላይ ደግሞ የቦክስ ካልቨርቶቹ ስራ በማለቁ ነው። ይሄንን ውሃ በእነኚህ ቦክስ ካልቨርቶች አማካኝነት ፍሰቱን የአባይን ወንዝ ፍሰት ሳናስተጓጉል እንዲፈስ እናደርጋለን። ቀጣይ የግድቡን ግንባታ ስራችንን እንቀጥላለን። በቀጣይ በእነኚህ የቦክስ ካልቨርቶች አናት ላይ ሊሰሩ የሚገባቸው የተለያዩ የኤሌክትሮሜካኒካል ስራዎች ይኖሩናል። እነሱንም በቀጣይ እንሰራለን ማለት ነው። በታላቁ የኢትዮጵያ ህዳሴ ግድብ 187 ሺህ ሄክታር መሬት ወደ ኋላ አባይ እንዲተኛ ከተደረገ በኋላ ከነዚህ ካልቨርት ቦክሶች በተጨማሪ በግድቡ ማል፣ በግድቡ ግራና በመለስተኛው ወይንም ሳድል ዳሙ ላይ ውሃው እንዲፈስ ይደረጋል። ይህ ውሃው ኃይል አመንጭቶ ከሚወጣበት ቱቦ በተጨማሪ ነው። በአጠቃላይ 10.2 ሚሊዮን ሜትር ኪዩብ አርማታ ሙሌት ስራ የሚከናወንበት ፕሮጀክቱ ግንባታም ተጋምሷል። ከቁፋሮ አልፈን በአሁኑ ሰዓት በሚታይ መንገድ ግንባታው በሁሉም ዘርፍ እየተከናወነ ይገኛል። ሌሎች በኃይል ማመንጫ ጣቢያው ግንባታም ላይ የተለያዩ ሃይድሮሜካኒካል እና ኤሌክትሮሜካኒካል ስራዎች ዲዛይናቸውን ምርታቸውን አልፎ የተተከሉ አሉ። ለመተከል ዝግጁ ሆነው ተመርተው ያለቁና እዚህ ሳይት ላይ የደረሱ አሉ። በመጓጓዝ ላይ ያሉ አሉ። በምርት ላይ ያሉ አሉ። እነኚህ ሁሉ በተቀናጀ ሁኔታ እየተሰሩ ነው። በአሁኑ ወቅት ኃይል በቀዳሚነት ወደ ማምረት ለሚሸጋገሩት ዩኒቶች የሚሉ ትራንስፎርመሮች በከፊል ግድቡ ደርሷል። የመነጨውን ኃይል የሚያስተላልፍ ባለ 500 ኪሎ ቮልት ዝርጋታና ማስተላለፊያ ጣቢያ ግንባታን በመፋጠን ላይ ነው። 145 ሜትር ከፍታ ድረስ ግንባታ የሚከናወነው የአርማታ ሙሌት ስራም በቀኝና ግራ ክፍል ከ46 እስከ 53 ሜትር ደርሷል። በታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ እያንዳንዳቸው 375 ሜጋዋት ኃይል ማመንጨት ከሚችሉ 16 ዩኒቶች መካከል የአስሩ ዩኒቶች መገኛ ነው። ይህ የግድቡ የቀኝ ክፍል። ከነዚህ አስሩ ዩኒቶች መካከል በቀዳሚነት ወደ ኃይል ማመንጨት ስራ የሚሸጋገሩት ሁለት ዩኒቶች ተከላና ግንባታን በመፋጠን ላይ ነው። የግድቡን ከፍታ ለማሳደግ ከሚከናወነው የአርማታ ሙሌት ስራ በተጨማሪ በፕሮጀክቱ የኃይል ማመንጫ ጣቢያ ዝግጅትም መሳ ለመሳ በመከናወን ላይ ይገኛል። አሁን የደረሰን ሰበር ዜና አለ። የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ስራ አስኪያጅ ኢንጂነር ስመኘው በቀለ በአዲስ አበባ መስቀል አደባባይ በመኪናቸው ውስጥ ሞተው ተገኙ። የሞታቸው ምክንያት ፖሊስ እየመረመረ መሆኑን አስታውቋል። ተመልካቾች አሁን የደረሰን ሰበር ዜና አለ። የታላቁ የኢትዮጵያ ህዳሴ ግድብ